ودنا تكبرات ود يا فيسبوك بيج تاتاوش مسلمي تنموش السلام عليكم ورحمة الله وبركاته عندما كرسنا قنوش سلام بجاة شوالن دي مالا چون يتام سلام نان إن شاء الله عندريج يمي سلم الله دوية إن شاء الله بنان تفيت شهادة يمي أدرك شهادة يمي زيوان الله إن شاء الله ورسو دولة اللو مالتنو السلام ورحمة الله وبركاته. ماشي مرحبا، أنا زيك جوني، زيك جونكا. إيه؟ زيك جونا لون يا. أيوة زيك جوني. مرحبا، إيش؟ أنا ميلون تكتلة تلا ليش؟ إيش؟ أشهدو. أشهدو. أن لا. أن لا. إله. إله. إلا الله. إلا الله. وأشهدو. أشهدو. أن. أن محمدا أن محمد عبد الله عبد الله ورسوله ورسوله وأشهد وأشهد أن عيسى عيسى ابن مريم إيه؟ ابن مريم ابن مريم عبد الله عبد الله ورسوله ورسول الله ما شاء الله باكر هنا يشهد قال مالتنا اول انت ودي اسلمنا جبتال يالكم يا عربي يعني قال ان شاء الله بامرنيا نغراحلو مالتنا بدم تفتاتل طيب اشهد ان لا اله الا الله مالت كان الله واستقر بحق ميجز املاك يلنيم نو باكر مالتنا بزي الدنيا لاي بزو املاكوچ አሉ يتفطروا يالفطروا يتغنوا يالاسغنوا يميبلوا يميتطوا يمايابلوا يمايتطوا يونو يتلايو امالكتوچ አሉ ሀያል አምላካችን አላህ Subhanahu Wa Ta'ala ደግሞ ያማልክቶች ሁሉ አምላክ ነው ስለዚህ ከአንድ ላ ባስተቀር በሐቅ የሚገዛ አምላክ የለኝም በማለት መስክራል ማለት ነው واشهد ان محمدا عبد الله ورسوله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላ አምላክተኛና ባሪያ መሆናቸውንም እመስክራለሁ ያልከው መስክራል ማለት ነው واشهد አሁንም መስክራለሁ ان عيسى ኢየሱስ ዐለይሂ ሰላም ابن مريم የመርያም ልጅ عبد الله يا الله باريا نو ورسوله يا الله ملكتنيا نو بلنا يمسكركم مالتنا ايسوسم نبي محمد يا الله ملكتنيوچنا يا الله باروش ناتشو ايسوس لنيا وندماچن نو باچرو مالتنا سلاذا اهو يمسكركو قال باچرو ينين مسلال الله سبحانه وتعالى باسلمنا يازناك ايسوس ببايبلم درجه راسو ايسوس باريا نو نبي نو مالتنا كذا بزللا عندين بوتا لا اني املكوين اني املاكاچون اني املكوين بيلو التناغرا ከኦሪት ዘፍጥረት እስከ ራእይ ድረስ በባይብል ደረጃ እኔ አምላካችሁ ነኝ ብሎ የተናገረበት ቦታ አለው። እናም ነብይ ነኝ ብሏል መልእክተኛ ነኝ ብሏል እኔን ጌታ ያለ መንግስተ ሰማያት አይገባም ብሏል። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላለውን ያባተን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ብዙዎቹ በዛን ቀን ጌታ ሆይ በስምህ ትምህርትን አልተናገርንምን በስምህ አጋንንትን አላወጣንም በስምህ ብዙ ተአምራትን አላደረግንምን ይሉኛል። ኢየሱስ በዛን ሰዓት ከቶ አላውቃችሁም እናንተ አመጸኞች ከኔ ራቁ ብዬ መሰከርባችሁ አለላም። በኢየሱስ ስም አጋንንትን የሚያወጡት አመጸኞች ይላል። በኢየሱስ ስም ታምራት እናደርጋለን የሚሉትን አመጸኞች ማለት ኢየሱስ እናገራል። ስለዚህ በኢየሱስ አጋንንትን እናወጣለን ታምርን ሰራለን የሚሉት ክርስቲያኖች ናቸው። ኢየሱስ ክርስቲያኖችን እናንተ አመጸኞች ይያላል ማለት ነው። ኢየሱስን ጌታ የሚሉት ክርስቲያኖች ናቸው። ሙስሊሞች ጌታ አይሉም፣ አይሁዶች ጌታ አይሉም፣ ሂንዱዎች ጌታ አይሉም፣ እንደም ደሞ ጣዖት አምላኪዎች ጌታ አይሉም፣ ሙሽሪኮች ጌታ አይሉም። ጌታ የሚሉት ክርስቲያኖች ናቸው። ጌታ የሚለኝ ሁሉ መንግስተ ሰማያትን አይገባም ብሎ ነው ኢየሱስ አስተማረው ባጭሩ ማለት ነው። ምናልባት ቢዚካውን የተወሰነ ጥቅሶችን እኔ ቢዚነክ ወላ ይማቻል ስራ ላይ ነክ ወይስ ይማቻል አረብ ምን ትረለም? እሺ መርሃባ። ሌላኛው ደግሞ እኔ ካለን ስለ ነብይነቱ ኢየሱስ በደንብ አስተምሯል። ነገር ግን የኢየሱስ ነብይነት በክርስቲያኖች ዘንድ ላይ ጠፍቷል። በማርቆስ ወንጌል ምዕራፍ 6 ቁጥር 4 ተካብ ላይ መስለኛል ኢየሱስን አይሁዶች ይህ ጻራቢ እንደዚህ ያሉ ሌላ ስም እየሰጡት ኢየሱስ ነብይ በገዛው በገዛ ዘመዶቹ በገዛ ቤቱን በቀር ሳይከበር አይቀርም ማለት ይችላል። ስለዚህ በኢየሱስ ዘንድ ራሱ የኢየሱስ ነብይነት አልጠፋባቸውም።
እሺ ተቋረጠ። ለማንኛውም ቢቋረጥ ምንም ችግር የለም፣ ሻዳ ሲለያዘ ማለት ነው። በኋላ አገኛለሁ እሱን። ስለዛ የኢየሱስ ነቢይነት በኢየሱስ ዘንድም ሆነ በሐዋርያቶች ዘንድ በኢየሱስ ዘመን ላይ በነበሩ ሰዎች ዘንድ አልጠፋም። ነገር ግን ይህ ነገር ከክርስቲያኖች ተሰውሯል። ክርስቲያኖች ክህደት ይሁን ወይስ ባይብል ላይ አናምንም ማለት ይሁን ወይስ ባይብል እነሱ በሌላ እንደፈለጉት እየተረጉሙ ይሁን ኢየሱስ ነቢይ ያለው እንደብቆ ኢየሱስን ነቢይ ያለው ጠላት አድርጎ የሚያስቡበት አጋጣሚ አለ። አቤ ኔትወርክ ነው መሰለኝ። ይቅርታ ነው ኔትወርክ ሊሆን ይችላል። ዋዲ ውስጥ ነው ቤታችን። ያውላ አንተ የገጠር ኑሮ አው እንደዛ ነው። ምንም ችግር የለውም። በቃ በኋላ መገናኘት እንችላለን። ምናልባት ኔትወርኩ እያልሰራ ከሆነ እደውልልሃለሁ ራሱ። ምንም ችግር የለውም። አብሽር፣ ችግር የለውም። በቃ በርታ። እንግዲህ ኢንሻአላህ የተወሰኑ ነገሮች እንማራለን። በዋስ የዋትስአፕ ቁጥሩን ለማስጣት ደውልልሃለሁ፣ ከሊብ ሲወጣ ማለት ነው፣ ከፌስቡክ ሲወጣ። በቃ እኔም በቃ ዋትስአፕ አሁን ግን የለኝም፣ ጀዋሌ አላወርድም ብሎኝ ነው። ምንም ችግር የለውም አብሽር። ደውለንም እንደውለን ራሱ በመደወል እንማማራለን አብሽር። ምንም ጣጣ የለውም። በርታ ብቻ። ሞባይል የለህም ግን? እኔ ደውልልሃለሁ በፈለክ ሰዓት። አለኝ ሞባይል። ሞባይል ቢኖረኝም በዚህም መደወል ይችላል አብሽር። ምንም ችግር የለውም። ሞባይል ካለህ እኔ መጃና ወርዳለሁ። ችግር የለም፣ እኔ ደውልልሃለሁ። አንተ ብቻ ለመማር ዝግጁ ነኝ እንጂ ሁሌም ደውልልሃለሁ አብሽር። ከፈለክ ሞባይል ሰጣለሁ። መጃን ካለክ መጃን ከሌለ ለመደወል አታድርገውም። እኔ ጋር ስላለ ማለት ነው። ይህም ችግር የለውም ወንድሜ። እሺ በቃ በኋላ የሞባይልን ቁጥር ሰጣለሁ። መጃን ካለክ መጃን ከሌለ እኔ ደውልልሃለሁ። በርታ። እሺ ይህ መጃና ወርዳለሁ። ችግር የለም ወንድሜ። አሁን የሚጠይቀው ጥያቄ አለ በአጭሩ የሚሆን ሊመልስልህ የሚችለው ወላሂ አሁን በአሁኑ በጣም ሁሉ ነገር ፍሪ ነው የሆነው። መጥተው አታስታውሰውም። በቃ እሺ፣ በኋላ እንገናኛለን። እሺ ሀቢቤ። እሺ በቃ ወንድሜ። እሺ በርታ። አላህ ያጽናክ፣ አላህ ያጠንክርክ። ጠንክር። እሺ አሜን። ከጎኔ ነኝ። የፈለከውን ነገር መጠየቅ ትችላለህ። ያልገባው ነገር ካለ ለምን ሰለፍ የሚል ክርስቲያንም ካለ ወደ እኔ ታመጣለህ። ከኔ ጋር መነጋገር መወያየት ትችላለህ። እሺ እሺ ወንድሜ። ታዩ። እሺ መልካም ቆይታ ነልክ። ሰላም አለይኩም። ስለዛ የኢየሱስን ነቢይነትን በተመለከተ በክርስቲያኖች ዘንድ ራሱ አልጠፋ፣ በኢየሱስ ዘንድና በሐዋርያቶች ዘንድ አልጠፋ። ኢየሱስ ነቢይ መሆን በኢየሱስ ማለቴ በክርስቲያኖች ዘንድ ነው የጠፋው ብዬ ነበር በአጭሩ። እንደምታውቁት ቅድም እንደጠቀስኩት ማርቆስ ወንጌል ላይ ይህ ጸራቢ የማርያም ልጅ የያዕቆብ ልጅ የያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን? እህቶችስ በእኛ ዘንድ በዚህ በእኛ ዘንድ አይደሉምን አሉ፣ ይሰናከሉበትም ነበር ይላል። በዚህ በባይብል አንቀጽ ላይ ብዙ ነገር ነው ያወሩት። ይህ ጸራቢ እያሉ ነበረ። የኢየሱስ ጸራብነት ለእኛ ምንም አይደለም። አብዛኛው እኛ በግ ጠባቂዎች እና አንተ በግ ጠባቂ ላሉ አይደል? አምላክ ከምሉት ክርስቶስ ግን ጸራብነትን ሰርቶ ያድግ ነበር። የሰው ልጅ ለዚች የፈለ ነገር ቢሰራ ለህይወቱ ነው። ስራው ክቡር ነው በመሰረቱ። እኔ የምንቅበት አይደለም የኢየሱስን ስራ። ነገር ግን የእኔ ጥያቄ አምላክን ወይ ጸራቢ እያሉ የነበሩት ኢየሱስ ከዮሴፍ ጋር ሆኖ ከ12 ዓመት ቀጥሎ ከዮሴፍ ሙያን ተምሮ ከዛ በኋላ ራሱን ችሎ ጸራቢ ሆኖ እየሰራ የነበረው አምላክ ነበር፣ አምላክ ስለሆነ ነው ወይ ነው እሱ ባጭሩ። እዚህ ጋር እስራኤላኖች ሁሉ ይህ ጸራቢ እያሉ የነበሩት አምላክን ነው ወይ ነው እኛ ጥያቄ። የማርያም ልጅ አሉት። መቼም አምላክን የእክሌ ልጅ ብሎ አይጠሩም አይሁዶች፣ ግልጽ ነው። አምላክን የእክሌ ልጅ ብሎ ከናካቴ ጣቱ አቁም አይጠሩትም። ያሉበት መንገድ ስህተት ቢሆንም ራሱ አምላክን የእክሌ ልጅ ብሎ አይጠሩም በመሰረቱ። ገና ቀጠሉት። የያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን አሉት። እህቶችስ ሁሉ በእኛ ዘንድ ያለው አይደለምን ይላል። እንደ ማቴዎስ ገለጻ ራሱ ማለት ነው። ይሰናከሉበትም ነበር። በሌላ ቦታ ላይ እንኪያስ ይህን ከወዴ ተገኘ እያሉ ነበር። የኢየሱስን ታምራቸው ማለት ነው። ኢየሱስ ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱን በቀር ሳይከበር አይቀርም አላቸው ይላል። የእኔ ጥያቄ ኢየሱስ በዛን ሰዓት ሲያስተምር ከኢየሱስ የሰሙት በጆሮቸው የሰሙት ሐዋርያቶች
ስህተት ውስጥ ላይ ነበር ወይ ነው የኛ ጥያቄ አው ካላችሁ ደግሞ አንድ ሰው ኢየሱስን ነብይ በማለቱ ስህተት ውስጥ ላይ ነው ያለው ያ ሰው የገሃነም ነው የሚል አስተምሮት በእናንተ ዘንድ ላይ ካላችሁ እኔ የሚጠይቃችሁ ከኢየሱስ ነብይ ነኝ ያለውን አስተምሮት የሰሙ ሰዎች ስህተት ውስጥ ላይ ናቸው ወይ ነው ማልሳችሁ አው ከሆነ ያሳሳታቸው ኢየሱስ ነው የስህተት አስተምሮቶችን በማስተማር ያሳሳተው ማነው ኢየሱስ ነው ማለት የስህተት አስተምሮቶችን በማስተማር እሱን ያሳሳተው ማለት ነው አይ አይደለም እነሱ ያሉበት ይክል ነው ካላችሁ እናንተ ያላችሁበት ብለን እኛ እንጠቃለን ኢየሱስ ነብይ እንደሆነ አስተምሯል የኢየሱስ ነብይነትን አምኖ ተቀብሏል ኢየሱስ መልእክተኛ ነው ብለው አስተምሯል የኢየሱስ መልእክተኛነትን አምኖ ተቀብሎ ሞቷል ያ ሰዎች ተጠቃሚ አይደሉም የምትሉት ከሆናችሁ ለጉታታቸው ኢየሱስ ተጠያቂ ሊሆን ነው መጥቶ ያለው ነገር በማስተማር አምላክ ሆኖ ያለ ነብይ በማለት የምሎ ይዛል እንደ ባይብሉ ገለጻ አይ ኢየሱስ ትክክል ነው ካላችሁ ታረነንት እናንተ ወዴት ነው እየሄዳችኋላችሁ ብለን እኛ እንጠይቃለን ኢየሱስ ራሱ እኔ ነብይ ነኝ ብሎ እየተናገረ እናንተ አይ አይደለም የምትሉት ከሆናችሁ ወዴት ነው እየሄዳችኋላችሁ ማየት እንችላለን በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 3 ቀጥለን ስናየው እውነተኛ አምላክ ብቻ ይሆን ካለ አስመረው እዚህ ጋር እውነተኛ አምላክ ብቻ ይሆን ካንተ ያላከውንም ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ዮሐንስ ቁጥር መጨረሻ ላይ ይሰጣቸዋል ተረጋጉ ኢንሻአላ ጣልቀ የገባችሁ ስለሆነ ወይም በውስጥ መስፈርት ታይቆኛል ይክላችኋል زيرو زيرو زتنان سدس السلام السلاث عرات هزي وسادوش يوهانس وينجل مرافة سرا سبات قطر سوستلاي ونتانيا عملاك يهون كانتن ብቻ ይላል እነተኛ አምላክ ብቻ ይሆን ካንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ አንድ ሰው የዘላለም ሕይወትን ማግኘት ከፈለገ እነተኛና ብቻ የሆነ አንድ አምላክን ማምለክና ኢየሱስ ክርስቶስን ነብይ እንደሆነ ማመንና መቀበል ነው የሚያሳየው ታዳ ላ ኢላሃ ኢላላ ኢሳ ረሱልላህ የሚል ሰው ሲተት ውስጥ ላይ ናችሁ ያ ሲተት ውስጥ ላይ ናችሁ ያሉት የምትሉት አሳሰብ ካላችሁት እናንተ ምን ላይ ናችሁ ያላችሁት ኢየሱስ ብቻና እነተኛ የሆነ አንድ አምላክ እንዳለ ያስተምራል እሱም ደግሞ ያላህ መልእክተኛ እንደሆነ ያስተምራል አልሐያቱ ልዓበድያ አን ያዕሪፉከ አንተ ኢላሂዩ ሐቂቂይ ወህደክ ወየሱኡ ልመሲህ አለዚ አርሰልተሁ ነው የሚለው ወሰለኝ አረብኛ ባይብል ስለዛ ሐቂቃና እነተኛ የሆነ አንድ አምላክ እንዳለ ያስተማራ ከሆነ ይሄንን አስተምሮት እየጠጡ የነብሩት ሐዋርያቶች አንተ እንደላከኝም አመኑ እንዳለ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 17 ቁጥር ከ8 እስከ 9 ባለው ላይ ወይም ከ6 እስከ 7 እስከ 8 ባለው ላይ ፈጀ ስላለ ለምን አለ ከአለም ለሰጠኝ ሰዎች ምን ገለጡላቸው ያንተ ነብሩ የኔም ሰጣቸው ይላል የሰጠኝን ቃል ሰጥ ይወሉ ሰጥ ካንተ እንደሆነ ያውቃሉ ካለ የሰጠኝን ቃል ሰጥቻቸዋለሁ ይላል 8 ላይ አንተ እንደላከኝም ያመኑ ይላል ምንም አመኑላል መልካም ኢየሱስ መልእክተኛ እንደሆነ ያመኑ ሰዎች ገሃነም ውስጥ ላይ ናቸው የምትሉት አስተምሮት የራሳችሁ ፍልስፍናና ድቃላ ቃል ካልሆነ ምን ሊሆን ይችላል ነው የኛ ጥያቄያችን ስለዚህ አሁንም ቢሆን ክርስቲያኖች ሆይ አትሳሳቱ ኢየሱስ ከፍጡሮች አንዱ ከመልእክተኞች አንዱ ከተከበሩ ለአላህ ቅርብ ከሆኑት ባሪያዎች አንዱ ነው ከዛ በዘለለ ኢየሱስ ለአንድ አመት እንኳን ነብይ አምላክ ሆኖ ያውቅ ለአንድ አመት ይቅርና ለግማሽ አመት ለአንድ ወር ለአንድ ሳምንት ለአንድ ሰዓት ለአንድ ሴኮንድ እንኳን ኢየሱስ አምላክ ሆኖ ያውቅ በመሰረቱ አምላክም አይደለም ስለዛ የኢየሱስ ማንነትና ምንነትን በዚህ መዝጋት እንችላለን ነገር ግን አሁንም እኔ ያልኩ አለሁት የኢየሱስ ነብይነትን የተማሩት ሐዋርያቶች የኢየሱስ ነብይነትን
ተቀብሎ የሞቱት ሰዎች ምን ላይ ነው ያሉት? ገሃነም ላይ ነው ወይስ ገነት ላይ ነው ያሉት? ኢየሱስ ነብይ ነው ብለዋል? መልእክተኛ ነኝ ብለዋል? ከራሱ ምንም እንደማያደርግ ተናግሯል? ከጊዜ በኋላ ህይወት እንደተሰጠ ተናግሯል? እነኛ አስተምህሮቶችን እየጠጡ አድጎ የሞቱት ሰዎች ምን ላይ ነው ያሉት? ገሃነም ላይ አትሎ መቼም አይገነስ ላይ ነው ካላችሁት ታዲያ እናንተ ወዴት እየሄዳችሁት ነው ይያልኩ ነው ያሉት። ኢንሻአላህ ያቆራጣ ነው ያላችሁት ነው በዚህ ዘጋለው ኢንሻአላህ በሌላ ሰዓት በሰፊ እንመጣለን። እንዳጋጣሚ ወንድማችን ለመስለም ስለፈለገ ነው ወደናንተ እጄ የመጣሁት። አላህ ስብሐተላ ይሱንም ያጽነው እኛንም ያጽናን ክርስቲያኖችም ከያላችሁበት አላህ ያውጣችሁ ከዛ ካላችሁበት ህይወት ወደ እስላም ይስካል መጣችሁ ድረስ በፍጹም ሲተተስተ ላይ ናችሁ ያላችሁት። ወደ እስላም ይስካል ተመለሳችሁ ድረስ በፍጹም እናንተ ጨለማ መንገድ ላይ ናችሁ ያላችሁት። ያሳለፋችሁበት ያላችሁበት ምናልባት አላህ ሂዳያ ሳይሰጥ እናንተ በዛህን ሳትማሩ ወደ እስላም ለመምጣት ሳትታ ወደ እስላም ሳትመጡ ከመጣችሁት ወይም ወደ እስላም ለመምጣት ፍላጎት ከሌላችሁት እየሄዳችሁበት ያለ መንገድ ሁሉ ጨለማ ነው። በክርስትና መንገድ ሄዶ ማንንም ሰው ገነት የሚገባ የለም። ከእስላም አፈንግጦ የፈለገውን ሃይማኖት ሰይሞ የፈለገውን ነገር አቋቁሞ ቢሄድ ቀጥታ ወደ ጀሃነም እንጂ ሚገባ ጀነት ሊገባ አይችልም። ቀጥታ ወደ ጀሃነም እንጂ ወደ ጀነት ሊገባ አይችልም። ስለዚህ አላህ ሱብሃነሁ ወተዓላ እኛንም ያጽናን እናንተም ከያላችሁበት ጨለማ አላህ ያውጣችሁ። ቀደም እንደተናገርኩት ቁርአን ምዕራፍ 2 ምዕራፍ 3 አንቀጽ 84 ወይም 85 አካባቢ ላይ ከእስላም ሌላ ሃይማኖትን የሚፈልግ ሰው እርሱ በመጨረሻው ዓለም ከከሳሪዎች ነው የሚለው ራሱ። ስለዚህ አንተ ከእስላም እስከወጣህ ድረስ የፈለከው ሃይማኖት እስከተከተልክ ድረስ የከሰርክ ነህ። ኪሳራ ውስጥ ላይ ነው ያለው ማለት በመሰረቱ ማንንም ሰው ከእስላም ወጥቶ የፈለገውን ሃይማኖት አቋቁሞ ቢሄድ ያ ሰው እመኑን ኪሳራ ውስጥ ክስረት ውስጥ ላይ ነው ያለው። ትለፋለ ምንም ሳትዝ ምንም ሳትጠቀም ጀሃነም ትገባለ። አላህ ይጠብቀን። ያ ጀሃነም ደግሞ ለአማኞች ሳይሆን ለካዲዎች የተዘጋጀ ነው። አላህ ስብሐተላ ፈተቁ النار التي وقودها الناس والحجارة أعدت للكافرين የሚለው ለካዲያኖች የተዘጋጀ ድንጋይና እሳት ድንጋይና ሰው የሚቀጣጠል የሆነ እሳት ለካዲያኖች የተዘጋጀ ነው የሚለው ቁርአን። ስለዚህ ከእስላም ሌላ ሃይማኖትን እስከፈገፈክ እስከፈለክ ድረስ ከኢብራሂም መንገድ ያፈነገጥክ ከሆንክ መጨረሻው ጀሃነም ነው። እመኑኝ አሁን የሚነግረው መጨረሻው ጀሃነም ነው። ስለ እስላም ለማወቅ የእስላም አስተምህሮቶችን አንብቡ። ቅዱስ ቁርአን ብላችሁ አውርዳችሁ ማየት ትችላላችሁ። አሁንም ኢየሱስን ማምለክ ጥፋት ነው። ሰውንም ልቆ ገነት ማንንም እንደማይገባ እናንተ ታውቃላችሁ። ነገር ግን ሰውን ማምላክም ነው የምትሉት ነገር ታላብሳላችሁ። ፈጣሪ ነው ሊባል አይችልም በመሰረቱ። አንድ ሰው ሁለት ማንነትን አያመልክም። ሰው ማንነትና አምላክ ማንነት ሁለቱም ያ ፍጡር ነው ይሄ ፈጣሪ ነው። ለሁለት ፈጽሞ ልትገዛችልም ይሄ ልብ የማያምን ቀልብም የማይቀበል የሆነ አስተምህሮት ነው በመሰረቱ። እና ለነበረን ቆይታ በጣም አመሰግናለሁ። አላህ ስብሐ ወተዓላ ያጽናን ከክፉ ነገር ይጠብቃችሁ። ኢንሻአላህ ይቀጥላል። ነገም ኢንሻአላህ ሊመጣ ይችላል። ዛሬም ራሱ በሌላ ርዕስ መጣለሁ ብዬ ነበር። እንዳጋጣሚ ወንድማችን አገኝቼ አላህ ፍቆኝ ያው ሰልሟል ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ሼር አደረጋችሁት የሰማችሁት ሁሉ አላህ ይጠብቃችሁ። አላህ ይጠብቀን ከክፉ ነገር ማለት ነው። እንዲሁም ከሁሉም በሽታዎች በላይ በሽታ ማለት ኩፍር ነው። ከሁሉም ስቃይ ከብልሽት ሁሉ ብልሽት ማለት ኩፍር ነው በመሰረቱ ማለት ነው። አያችሁት? ፈጣሪን የሚያውቅ ሰው ፈጣሪን በትክክል ያወቀ ሰው ከእውቀት ሁሉ በላጭ የሆነ እውቀት የሚያዘው ከእውቀት ሁሉ በላጭ የሆነ እውቀት ማለት ፈዓለም አነሁ ላኢላህ ኢላላህ አንድ አምላክ እንዳለ ማመን አንደም ላክን ለይቶ ማወቅ ለተፈጠረበት አላማ የተፈጠረበትን አላማ ማሳካት ከእውቀት ሁሉ በላጭ ነው። አንድ መንግስት ሆኖ
ሰውን ያመለከ ቢሞት ምንም አይጠቅመው ከጀሃነም ከመሆን ወደ ኋላ የሚልበት ነገር አይደለም አንድ ዶክተር ዶክተር ሆኖ ሰውን ያመለከ ከአላህ ውጪ ሌላ ነካልን እየተገዛ ቢሞት በዚህ ዱንያ ላይ ቢለፋ ምንም ፋይዳ የለው መጨረሻው ሰዓት ነው አንድ ምንም ነገር የሌለ ደሃ አቂም የሌለ ዕውቀት የሌለ ለፈጣሪ አምስት ወቅት ሰላትን ሰግዶ ጌታዬ ሆይ አንተ ነህ የኔ ፈጣሪ ያለ ሰው ከዛ ከዶክተር ከዛ ከመንግስት ይበልጣል ዓለምን የሚያስተዳድር ለምን አይሆንም የዓለም መንግስት ለምን አይሆንም ነገር ግን ያ ምስኪን ሆነ ሰውዬ ሲያገኝ በልቶ ጠጥቶ ያደራል ሲያጣ በባዶ የሚተኛ ሰው ይበልጣል ከዛ ሰው ከመንግስት ባጭሩ ማለት ነው ስለዚህ ከዕውቀት ሁሉ በላጭ የሆነ ዕውቀት ፈጣሪን ማወቅ ነው አላህ ስብሐ ወተዓላ እሱን እንድናውቅ ስለረዳን እኛ ከሁሉም የተሻለ ሰዎች ነን አላህ እስካጸነን ድረስ ድንበሮችን ጠብቀን ደግሞ ጀነት ለመግባት ሁሉም ጥረት ማድረግ የኛ ነው ይሄን ለማለት ይፈልጋለሁ ማለት ነው ስለዚህ አሁንም ቢሆን የፈለከው ነገር ብትሆን ሳይንቲስት በለው ዶክተር በለው የፈለከውን ነገር ሁን ፈጣሪን እስካላወቅ ድረስ ለአንተ ምንም የሚጠቅመው ነገር የለም ከመንግስትነት መጀመራ ራሱን ሊያድን ይችላል ይገባል ራሱ የነገን የዘላለም ቤትን ሊያስተካክል ይገባል ማንንም ሰው ከዶክተርነትም ከተለያዩ የሥራ ዘርፎችም ከዱንያዊ ሀብት ሁሉ የነገን ቤት ሊያስተካክል ይገባል መንግስት ቢሆንም ከጀነት ከጀሃነም ሳት የሚተርፍ አይደለም ፈጣሪን እስካለመለከ ድረስ ሀያሉ አምላካችን እስካልተገዘ ድረስ ለሱ ስጁድ እስካል ወረደ ድረስ ለሱ እጅና እግርን አሳልፎ ራሱን አሳልፎ እስካል ሰጠ ድረስ ካንቱ ነው መንግስት አይሞትም ያለው ማን ነው ማን ይሞታል ነገር ግን አማሞታችን ካማራ አልሞትንም ይሄውና አልহামዱሊላ አላህ ስብሐተላ የውላችን ማማሞት ያስተማር ያስተካክልልን እና እኔ መስላል ያው እኔም ሊወጣ ነው ትንሽ ሌላ ፕሮግራምም ቅራስም ስላልኝ والسلام عليكم ورحمه الله وبركاته ይመቻችሁ سلام ሆኖ ኢንሻአላህ ይመጣለው አልጠፋውም በሰሞኑ ስራ ቢዚ አድርጎኝ ነው ወብላይ ተውፊክ والسلام عليكم ورحمه الله وبركاته እና ቪዲዮን ሼር አድርጉ ዩቲዩብ አላችሁ ዩቲዩብ ላይ ሊቀቁ ፔጅ አላችሁ ፔጅ ላይ አውርዳችሁ መልቀቅ ትችላላችሁ ለነበረን ቆይታ በጣም አመሰግናለሁ አላማችን ሐሳባችን ሰውን ማገልገል እንጂ ጥቅም መፈለግ አይደለም ይመቻችሁ والسلام عليكم ورحمه الله وبركاته